ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር። እንኳን ለታላቁ ለዐቢይ ጾም ለሰባተኛ ሳምንት በሰላም በፍቅር በጤና አደረሳችሁ። ይሄ ጾም የዲያብሎስን ድል መንሻ የኃጢአትን መደምሰሻ የተስፋ ርስቱን መውረሻ ያደርግልን። ለሀገራችን ለኢትዮጵያ ሰላሟን፣ ፍቅሯን፣ አንድነቷን ያስፍንልን። በሰላም እንዳስጀመረን ለብርሃነ ትንሣኤው ደግሞ ከቁጥር ሳንጎል በሰላም በፍቅር ያድርሰን። አሚን። አስተማሪ አጭር ታሪክ። ሕይወት ትምህርት ቤት ናት። በወጣትነት ሁሉ ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየው አላምንም አትበል። ሰምቶ ማመን ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት እውቀት ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባሃል። ምክር ብትሰማ በነፃ ትማራለህ። ምክር አልሰማም ብትል ግን በዋጋ እንደምትማር እወቅ። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስ ሲደርስ ትማራለህ። የታየህን አሳይ፣ ያልታየህን አጥራ። በደንብ ያልተረዳኸውን አታስተምር። ያልቀመስከውን ለሰው አትጋብዝ። የሰማውን ሁሉ አትመን። ያየሁትን ሁሉ ስጡኝ፣ የተናገርኩት ሁሉ ይፈጸምልኝ አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል። ዓይንህ የፊቱን ቢያይ ልብህ የኋለኛውን ያስብ። ነገ ላይ እንድትደርስ የትላንቱን አትርሳ። የምትሄድበት እንዳይጠፋ የመጣህበትን አትዘንጋ። የአባቶች መልካም ስራ አብነት አድርግ። ካሳለፉት ሕይወት ተማር እንጂ አወዳሽና ወቃሽ አትሁን። ሌሎቹ መሆን ያለባቸውን ስታውቅ አንተ መሆን ያለብህን እንዳይጠፋ ተጠንቀቅ። ደግሞም በታሪክ ፊት መሆንህንም እወቅ። ክፋት አይሙቅህ፣ መልካም ነገርም ብርድ አይበልህ። ለክፋት አቅም ካለህ ለበጎ ነገርም አቅም አለህና ተግባርህ የምርጫ ውጤት ነውና አስብበት። ገንዘብ የሚመልስልህ የገንዘብ ጥያቄ ብቻ ነውና ሁሉን ነገር ገንዘብ ያስገኝልኛል ብለህ አታስብ። ላለው አትሩጥ። ምጽዋትህንና ተግባርህን በአቅምህ መጠን ይሁን እንጂ ከአቅም አትነስ። ድሃ ሆነ ተበድረ ስጦታ አትስጥ። በጣም ካልቸገረ ለቅንጦት አትበደር።
ያንተን ድርሻ ከጨረስክ ያልተጨረሰ የሌሎቹን ድርሻ ፈጽምላቸው። ለሀብታም አትሳቅ፣ የድሃ ጉልበት አይለፍብህ። ያለ ሰው አልሆንክምና ሰው አትጥላ። የወጣህበትን መሰላል አትገፍትር፣ ለመውረድ ያስፈልግሃልና። ካልጋበዙ በቀር አማካሪ አትሁን፣ ባልጠሩ ስፍራ አቤት አትበል። ካልሾሙ መሪ አትሁን፣ ጉድለት በሌለበት ቦታ ጊዜህን አታባክን። የሰው ፊት ጥገኛ ሆነ ሲስቁልህ የምትስቅ ሲያቆስሉ የምታለቅስ አትሁን። ነገርህን በልክ ቃልህንም በጣም ድምፅህንም በዝግታ ፈጽመው። እውር እንዳይሉ ያልታየህን አያለው አትበል። እውር እንዳይሉ ያልታየህን አያለው አትበል። ጨካኝ እንዳይሉ ያልተሰማህን ጩኸት እሰማለሁ አትበል። ንፉግ እንዳይሉ ያለ አቅምህ እረዳለሁ አትበል። ነገር አይገባውም እንዳይሉ ያልገባህን እንደገባህ አድርገህ አትለፍ። አንድ በጎ ዕውቀት ሳትጨብጥ የዋልክባት ቀን እንደኖርክባት አትቁጠረው። ስለዚህ መጽሐፍትን አንብብ፣ አዋቂዎችንን ጠይቅ፣ ሁሉንም ሳትንቅ ስማ። ስልጣን ሲሰጥህ መሪ እንጂ አለቃ አትሁን። ከፊት እየቀደምክ አስቀድም እንጂ ከኋላ ሆነህ አትቅደም። በዓላማ ኑር፣ እንቅፋቶች የሚያጸኑህ እንጂ ተግባርህን የሚያስትህ አይሁን። ሕይወት ትምህርት ቤት መሆኗንና ባለማወቅ ብዙ ትምህርቶች እንዳያመልጡ ተጠንቀቅ። የመከራ ቀን ወዳጅህን አትርሳ፣ የዛሬ ሰው ብቻ አትሁን። የትላንቱን አስብ፣ አንገት የተፈጠረው ዞሮ ለማየት ነውና። ዓለም ዋዣቂ ናት፣ ከፍና ዝቅ ስትል አትደንግጥ። ፀሐይ ዝናብን ተከትላ ትፈነጥቃለች። ከመከራ በኋላም ትልቅ መጽናናት ይሆናልና በርታ። ሁልጊዜም በሕይወት ጎዳና ተማር፣ ሕይወት ትምህርት ቤት ናትና። ኒቆዲሞ ደም ወማይ ወአሊብ እምነ ክሳዱ ፈልፈለ ደም ወማይ ወአሊብ እምነ ክሳዱ ፈልፈለ ሶበ ተከለለ ሶበ ተከለለ ጊዮርጊስ ሶበ ተከለለ ጊዮርጊስ ደም ወማይ ወአሊብ እምነ ክሳዱ ፈልፈለ ደም ወማይ ወአሊብ እምነ ክሳዱ ፈልፈለ ሶበ ተከለለ ጊዮርጊስ ሶበ ተከለለ ጊዮርጊስ ደም ወማይ ወአሊብ እምነ ክሳዱ ፈልፈለ ደም ወማይ ወአሊብ እምነ ክሳዱ ፈልፈለ ሶበ ተከለለ
ሶበ ተከለለ ጊዮርጊስ ሶበ ተከለለ ሶበ ተከለለ ሶበ ተከለለ ጊዮርጊስ